ሰላም ለእናንተ ይሁን። የጌታ ስም እየተባረከ ይሁን። ይሄና ጊዜ ሰዓትን የሰጠን ጌታ ስሙ ይባረክ። ተባረኩ። ዛሬ የእግዚአብሔር ቃል አብሬ የምናይበት ቦታ የማቴዎስ ወንጌል ምዕራፍ 9 አንድ እስከ 8 እናየዋለን። እግዚአብሔር መልካም ነው። ግቡ የእግዚአብሔር ቃል አብረን እንከፋፈላለን። የእግዚአብሔር ቃል መልካም ቃል ነው። በዚህ ምድር ላይ የምንሰማ ከእግዚአብሔር ቃል እንደ እግዚአብሔር ቃል ያለ አሳራፊ የለም። ስለዚህ እግዚአብሔር ደግሞ ለሚሰሙት ይናገራል። እሱን የሚፈልጉት ይገኛቸዋል። ምክንያቱም እግዚአብሔር ለሰው ልጅ ሁሉ ይረፍት ነው፣ ሰላም ነው። እሱን የሚፈልጉ ሁሉ በሱ ያርፋሉ። የጌታ ስም ይባረክ። እግዚአብሔርን ቃል አነባለሁ። ጌታ በኢየሱስ ስም ቁጥር አንድ ላይ በኦሮምኛ አነባለሁ። ኢየሱስ ብድሩ ያበቴ ብሻንቼ ጨሄ ገራ መንደራ ዱፌ ኩኖ ጀሬን ቶኮ ናመዳኒ ሳገር ቶኮ ዱኤ ሲሬረ ጭብሰኒ ገረሳ ፊደን። ኢየሱስ አመንቲ ጀሬን ከና የሙ አርጌ ናምቼ ኢሳ ዳክኒ ሳገር ቶኮ ዱዌን ኢልማ ኮ ጀባድ ጩቡንኬ ሁንድኑ ሲ ኢፈሜራ ጀደ። እግዚአብሔር ቃል የሚገርማችሁ ማለት ነው የታመመ አንድ በአልጋ የተኛ አንድ ሺባ ሰውዬ ሰዎቹ በአልጋ ላይ አስተኝቶ ይዞ መጡ። ጌታ ኢየሱስ ልክ ወደ ሰውዬ ሲመጣ ማለት ነው ከማዶ በታንኳ ተሻግሮ ነው ወደሱ መጣ። ሲመጣ ይሄ ሺባ ሰውዬ በሰዎቹ አልጋ ላይ አስተኝቶ ወደሱ አመጡ። ገና ለገና ኢየሱስ ገና በርቀት አይቶ ምን አለ? ልጄ ወይ በርታ አለ። ኃጢአቴ ተሰርዮልኝ አለ አለ። ስለዚህ ጌታ ኢየሱስ እንደዚህ ብሎ ሲናገር ፈሪሳውያን እዛ ነበሩ። ከዛ ጻፍቶች እንደዚህ ያሉት ይሄ እግዚአብሔርን ይሳደባል አሉ። ኃጢአቴ ተሰርዮልኝ አለ ሲባል እግዚአብሔርን ይሳደባል ብሎ ተናገሩ። ኢየሱስ ግን ሰውየውን ነፃ ሊያወጣ ኃጢአቴ እኔ ኃጢአቴን ይቅር ብያለሁ በሽታዬን ካንተ ላይ አንስቻለሁ ሲል እግዚአብሔርን ይሳደባል ብሎ ተነሱበት። ጌታ ኢየሱስ ለእነዚህ ሰዎች ምን አለ? የቱ ነው የሚቀለው አላቸው። የቱ ነው የሚቀለው? ኃጢአቴ ተሰርዮልኛል ማለት በነፃ ሂድ ማለት የት ነው የሚቀለው ብሎ ጠየቃቸው። የተኛ ነው የሚቀለው? ሰውዬው እኮ ሺባ ነው፣ በአልጋ ላይ ነው የተኛ። አቅቶ በራሱ ራሱን አቅቶ በሰው የተሸከመ ሰውዬውን እንደዚህ ብሎ ይናገራሉ። እነዚህ ከሱ በሽታ ይልቅ እነሱ የእነሱ ቃል ለሰውዬው ከባድ ነው። ቢሆንም ግን ኢየሱስ እዚህ ጋር አለ። ኢየሱስ ባለበት ቦታ የሰው ቃል አይከብዳችሁም። ኢየሱስ ከእናንተ ጋር ካለ፣ ኢየሱስ ስለ እናንተ የሚከራከር ከሆነ፣ ስለ እናንተ የሚፋለም ከሆነ ሰው ቢከራከራቸው፣ ሁኔታ ቢከራከራቸው፣ ቢፋለማቸው በእናንተ ላይ አያሸንፍም። ለምን ሲባል ኢየሱስ ክርስቶስ እዚህ ጋር ቆሞ ምን አለ? የተኛ ነው የሚቀለው አለ። ለሰውየው ለዚህ ለበሽተኛው ለሲባ ሰውየው ኢየሱስ ይከራከራል። የተኛ ነው የሚቀለው፣ በነፃ ሂድ። የተኛ ነው የሚቀለው? እነዚህ ጻፍቶችና ፈሪሳውያን ብዙ ጊዜ ማለት ነው ለሰው ልጅ የሚቀለውን ነገር አይፈልጉም። ኢየሱስ ክርስቶስ ግን ለሰው ልጅ የሚቀል ነገር ይፈልጋል። ለሰው ልጅ የሚከብደውን ነገር ኢየሱስ አይፈልግም። እነዚህ ከሳሾች ግን ጻፍትና ፈሪሳውያን ግን ሁሌ ማለት ነው ሰው ላይ እንዲከብድ ይፈልጋሉ። ሰው ላይ የሚከብድ ነገር መጫን ነው የሚፈልጉ። ራሳቸው እንኳን በጣታቸው ማይነኩን ሰው ላይ ይጭናሉ።
ስለዚህ ኢየሱስ ምን አለ? ሰውየውን አልጋይን ይዘህ ሂድ አለ። ምክንያቱም እንገርማችሁ ይሄ ሰውዬ በራሱ እምነት አይደለም የዳነ ተሸክሞ የመጡ ሰዎች በነሱ እምነት የነሱን እምነት አይቶ ኢየሱስ ክርስቶስ ምን አለ መሰላችሁ? የነሱን ሺባውን ሰውዬ ተሸክሞ የመጡ ሰዎች አይቶ ኢየሱስ ምን አለ? ኃጢአቲ ተሰርዮልኛል አለ። ሰውዬው እኮ ጤና ብቻ አይደለም ያጣ እምነትም የለውም። እነዚህ በአልጋ ተሸክመው ያመጡ ሰዎች የነሱ እምነት አይቶ ልጄ ሆይ በርታ አጥያቲ ተሰርዮልኛል አለ። ይሄ እግዚአብሔርን ይሳደባል አሉ ጻፍትና ፈሪሳውያን። ዛ ቆሞ አይቶ ይሄ እግዚአብሔርን ይሳደባል እንዴት እንደዚህ ይላል? ማን ነው ለሰው አጥያትን ይቅር ማለት ይችላል? ማን ነው የሰው አጥያት ብሎ ኢየሱስ ግን ማን እንደሆነ ያውቃል። ስላንተ ስለኔ ኢየሱስ ሁሉን ነገር ጣልቃ ገብቶ በኛና በሞት ማከለ የገባ ኢየሱስ ማከለኛው ኢየሱስ ከሞት ጋር ክርክር በተገጠመ ጊዜ አጠፋሎ ባለ ጊዜ ለሰው ልጅ ኢየሱስ መጣና አታጠፋውም አለ። የሞት መውጊያውን ሰበረ። የሲኦልን ቁልፍ ከሱ ሲኦል ሄዶ ወርዶ ቁልፉን ተቀበለ። ሰው ብቻ አይደለም ቁልፉን ከሱ ወሰደና ቁልፉን ሁለተኛ ዳግም እንዳያገኘው በአብ ቀኝ ተቀመጠ። ኢየሱስ ዳግም ደግሞ በክብር ይመጣል። ያንን ቁልፍ ይዞ ማለት ነው መንግስት ሰማያትን የሚከፍት ቁልፍ በክርስቶስ እጅ ነው ያለ። ኢየሱስ ዝም ያለ መሰላችሁ እንዴ? ቀጠለ። የተኛ ነው የሚቀለው አላቸው። በነጻ ሂድ ኃጢአቴ ተሰርዮልኛል። በነጻ ሂድ ማለት የተኛ ነው የሚቀለው። ለሰው እንዲቀል አይፈልጉም እነሱ። ሰው እንዲድን አይፈልጉም እነሱ። ክርክር ያዙ ሰዎች የሙሴን ሕግ ይዘው ይከራከራሉ። አንተ ልጅ በርታ አለ ኢየሱስ። ዋው! አንተ ልጅ የእግዚአብሔር ሰው፣ አንቺ ልጅ የእግዚአብሔር ሰው በርቺ በርታ። ለምን ሲባል ኢየሱስ ኃጢአቴን ያንተን ኃጢአት ያንቺን ኃጢአት ጌታ ይቅር ብለዋል። ይቅር ብሎልናል ኃጢአታችን። በርታት አለ። ኃጢአት ይቅር የተባለልን ሰዎች ነን። ሂዳችን የተከፈለልን ሰዎች ነን። ሂዳ ተከፍለዋል። ያንቺ ሂዳ ያንተ ሂዳ ተከፍለዋል። ከሁለት ሺህ ዓመት በፊት ማለት ነው። ኢየሱስ ክርስቶስ ጌታ ነው። እነሆ ጻፍቶችና ፈሪሳውያን ምን አሉ መሰላቸው? ይሄ እግዚአብሔርን ይሳደባል አሉ። ኢየሱስም አሳባቸውን አወቀ እንዲህም አለ፣ ስለምን በልባቸው ክፋትን ታስባላቸው? ክፋት ማሰባቸው እኮ ነው። እንዴት እግዚአብሔርን ይሳደባል? ለምን ኃጢአትን ቅርብ ኃጢአቲ ተሰርዮልኛል ሲባል እንዴት እንደዚህ ትላለ? እግዚአብሔርን እየተሳደብክ ነው? እንዴት እንደዚህ በልባቸው ክፋትን እንዳሰቡ አየ ኢየሱስ። ስለምን በልባቸው ክፋትን ታስባላችሁ አለ። በእርግጥ ኢየሱስ ክርስቶስ የኔና የእናንተን ኃጢአት ጌታ ኢየሱስ ይቅር ሲል ዓለም ደስ አይለውም፣ ይቆጣል። ሁኔታ ደስ አይለውም። ኢየሱስ ይቅር ብሎልኛል፣ ኢየሱስ ሄዳይን ከፈለልኝ ብለህ ስትናገር ደስ ስል ነፍሲ ደስ ስል ነፍስሽ ደስ ስል አይፈልግም። ሰይጣን አይፈልግም። ዓለም ደስታይን አይፈልግም። ቢሆንም ግን ደስታችን ወደር የለውም። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ የአንቺ ደስታ የአንተ ደስታ እኮ በዚህ ዓለም ላይ ተገኝቶ የሚጠፋ ግዛዊ አይደለም፣ ዘላለማዊ ነው። በዚህ ምድር ላይ የሚቀር አይደለም፣ የሆነ ጊዜ ተነግሮ የሚቀር አይደለም። 2020 ተወርቶ የሚያልቅ አይደለም። ከ2000 ዓመት በፊት የፈሰሰ የክርስቶስ ደም አሁንም ትኩስ ነው። ያንተን ኃጢአት የአንቺን ኃጢአት የሚያጥብ አዲስ ሰው የሚያደርግ ዛሬም ለእኔም ለአንቺም የእግዚአብሔር ልጅ ኢየሱስ ክርስቶስ ደም መድኃኒታችን ነው። የተኛውን በደላችንን መተላለፋችን ሁሉ የሚያጥብ የክርስቶስ ደም ጉልበት አለ። ለኃጢአታችን ነው የተከፈለ ደሙ። የክርስቶስ ደም የከበረ ነው። ኢየሱስ ክርስቶስ ጌታ ነው።
ስለምን ክፋት ታስባላችሁ አለ። ስለዚህ ጌታ ኢየሱስ ምን አለ? ቀጠለና እንግዲህ ስሙ አለ። ሰው ልጅ አለ በምድር ላይ አለ የሰውን አጥያት የሰውን ልጅ አጥያት ይቅር ማለት ስልጣን አለ አለ። አሜን። ስልጣን አለ ኢየሱስ። በቤቴ ስልጣን አለ ኢየሱስ። በሁሉ ነገር ላይ ስልጣን አለ ኢየሱስ። ለዚህ ለሺባ ሰውዬ ኢየሱስ ስልጣን እንዳለ በመንደሮ መጣቁ አልጋይን ይዘ ወደ ቤት ሂድ ሲባል በአልጋ ላይ በአልጋ ሲሸከም የነበረ ሰውዬ እንደገና የጌታ ስልጣን በሽታውን ከሱ ላይ ጥሎ እንደገና አልጋውን ተሸክሞ ወደ ቤቱ እንዲሄድ አደረገ። ኢየሱስ ባለ ስልጣን ነው። ኢየሱስ ስልጣን አለ። እንግዲህ ስሙ አለ በድጋሜ ማለት ነው። ስሙ እንደዛ ስከሆነ ያለ ተከራካሪዎቹን እነዚህን ጻፍትና ፈሪሳውያን እንዲህ አላቸው። እንግዲህ ስሙ አለ የሰው ልጅ አለ በዚህ በምድር ላይ አለ ኃጢአትን ይቅር ማለት ስልጣን አለ አለ። ከእግዚአብሔር ከአብ የተቀበለ ወልድ ስልጣን አለ። ወልድ ስልጣን የለም ብሎ የሚከራከሩ ሰዎች አለ። ወልድ ስልጣን አለ። የሰውን ልጅ ሁሉ ኃጢአት ይቅር ለማለት ስልጣን አለ። የሰውን ልጅ ጨለማ ለማብራት ስልጣን አለ። የተዘጋውን ይከፍታል። የሰው ነገር የጠፋውን የሰው ነገር ድምዳሜ ምንም ነገር ለመኖር እንኳን ማለት ነው ይኖራል ተብሎ እንኳን የማይገመት ተስፋ የሌለኝ ሰው ልጅ ተስፋ የሰጠ ኢየሱስ፣ የሰው ታሪክ የቀየረ ኢየሱስ፣ የሰው ልጅ ሁሉ ኃጢአት ይቅር ማለት ስልጣን አለ። ሰው ልጅ በምድር ላይ ኃጢአትን ይቅር ለማለት ስልጣን አለ ለሰው ልጅ ሁሉ ብሎ ጌታ ኢየሱስ እዚህ ጋር ሲናገር እናያለን። ስልጣን አለ። እነሱ እግዚአብሔርን ይሳደባል። ሰውየውን ኃጢአትን ተሰርዮልያል ሲባል ይሄ እግዚአብሔርን እየተሳደበ ነው አሉ። ይቅርታ ትንሽ ስለሚሞቅ ነው። እግዚአብሔርን እየተሳደበ ነው አሉ ብሎ በልባቸው ምን አሰቡት? ክፋቴን አሰቡ ይላል። ጌታ ኢየሱስ ቀጥሎ ምን አለ? የተኛ ነው የሚቀለው ኃጢአቴ ተሰርዮልኛል በሰላም ይድ ማለት የተኛ ነው የሚቀለው ብሎ ጠየቃቸው ጥያቄ። እነዚህማ ሰው እንዲፈታ በሰላም ሰው እንዲሄድ መቼ ደስታ ይሰማቸዋል? ቢሆንም ግን ኢየሱስ ከዚህ ሰውዬ ከዚህ ሺባ ሰውዬ በሽታውን አባርሮታል። ከዚህ በኋላ በሰው አትሸከምም። አንተን እስካሁን ድረስ አንተን የተሸከመ ይሆናል ጋር ተሸክመ ወደ ቤት ይሄዳል። ታሪኩ ተለወጠ ማለት ነው። የሰውዬ ታሪክ ተለወጠ። ያንተ ታሪክ በኢየሱስ ብቻ ይቀየራል፣ ይለወጣል። ኢየሱስ ክርስቶስ ጌታ ነው። ሰውዬው ተነስቶ አልጋውን ይዞ ወደ ቤቱ ሄደ። ደስ ይላል። በሰው የተሸከመ በሰው ሸክም ላይ የነበረ ሰው እንደገና አልጋውን ይዞ ወደ ቤቱ ሄደ። ከዛ በኋላ ይቀጥላል። ሰውየው እንዲህ ብሎ አልጋውን ይዞ ሲሄድ ሰዎቹ አዩና ተገረሙ። በታላቅ መገረም ደግሞ ተገረሙ። እንዴት አይነት መገረም ነው! ይህንን ሁሉ ኃጢአት ለሰው ልጅ ይቅር ያለ ይሄ ስልጣን ያለ ሰው አይቶ እንዴት አይነት ለሰው ልጅ የተሰጠን ስልጣን አይቶ ሰዎቹ ተደነቁ፣ ተገረሙ፣ እግዚአብሔርንም አደነቁት። ሰውየው መሄድ ብቻ አይደለም፣ እዚህ ጋር መፈታቱ ብቻ አይደለም፣ መዳኑ ብቻ አይደለም፣ አንድ ሌላ ነገር አለ። እዛ ጋር የነበሩ ሰዎች ተገረሙ፣ ተደነቁ። ሰውየው እንደሚያውቁ ማለት ነው። ሰውየው ሺባ ነበረ፣ በአልጋ ነው የሚሸከመው። ሰዎች በአልጋ የተሸከሙ ነበረ። እንደው የራሱ እምነት አልነበረም። ሰዎቹ በሰዎች እምነት ነው የዳነ። የሰው በሰዎቹ እምነት የነሱን እምነት አይቶ ኢየሱስ ምን አደረገ? ሺባውን ሰውዬን ኃጢአቱን ይቅር እንዳለ እግዚአብሔር ቃል ይናገራል። ዛሬ ወገኖቼ ሆይ በእናንተ ሰፈር፣ በእናንተ መንደር ሸክም የሆነ ነገር አለ። በእናንተ እምነት ሸክም ከመሆን ነፃ ይወጣል። ልንገሪ፣ በሰፈሪ ያለ ነገር ነፃ ይወጣል።
لمن سبال بانتا إمنات بنزيسة أوتو إمنات إيه سوية شيبا سوية تفوسي ألغاوني زودة بويتو هدي زارم وندمي إيه تي إكزابي هير بانتا إمنات بانتي إمنات زارم بزوسة أوتو مالتنو يادينال إفوسار يانتي إمنات بيتسابي يانتي إمنات بيتسابين إفوسار إيه سوية بألغانو تشكمو دا يسوسي أمتوتي باي إمنات مالتنو Yesus ya dinal drone amatu Yesus demo kamado patang gabto yetashagere wadazi mata e bashitanya sawiye e shiba sawiye zigandalle awqo Yesus mata malatno selazi Yesus su bicha delem sigala bso kasamai samatu wadane na wadanchi matwal selazi wadanchi matas Yesus wadante mata Yesus inde tayowalle inde nazi exaberin isaddabal indalu ايه يسوس من يارر قلن يال يالك نو يالك ياش نو النزي سعوش من عالو شيباون سويين هات اياتو نكرن دالي سمتون انديت النزي لال اكزابرين السادة بال انديت سوي سون هات اياتي كرن لال بلو جيتا يسوس اند سو قطر وطان النسو آن دي يوسف لجنو تارا سونو بلو ياس سبالو الزينو منناكو زيتا ولدكو بلو ياورالو يراسا چو مدانيت يراسا چو على درقوم ساوچو مدانيتا چون يراسا چو سادرقو سيكارو كنشاكما چو يكمتالو يسوس كريستوس جيتانو ببيتي كي يغبا يسوس كفاميلي وستي مانگانو يغبا يسوس مدانيتا انت بيت گبتوال مدانيتا انتي بيت گبتوال يسوس حتياتين هكريم مل يسوس ከአልጋ ቁራኛውን ከአልጋ የሚያስነሳ የሚፈውስ ኢየሱስ ከየተኛው በሽታ የሚያድን ኢየሱስ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ማለት ነው በብዙ አጋንንት ስራት ውስጥ የነበሩ ሰዎች እየፈታ ነፃ ያወጣ ከሰውቶ መቃብር የገቡ ሁሉ ከመቃብር ወደ ቤታቸው እንዲገቡ ያደረገ ነበር በሰውየው ውስጥ የነበረ መንፈሱ አንድ ጊዜ ጌታ ኢየሱስን ለመነ ከዛ እብዱ አንዱ እብዱ ሰውዬ የለየለት እብድ ነበር መንፈሱ ገብቶ የሚገባው መቃብር ነበር ከመቃብር እግዚአብሔር ልጅ ኢየሱስ ከመቃብር ይሄን ሰውዬ ከመቃብር ያስነሳ ከመቃብር ያወጣ ማለት የሙታን ሰፈር ነበር ሰውየው ሰፈሩ ሙታን ሰፈር ነበር የሚኖርበት ሙታን ሰፈር ነበር በህይወት ያለ ሙታን ሰፈር ነበር መንፈሱ ገብቶ የሞት መንፈስ አሳብዶ እዛ አስገብቷል ስለዚህ እንዲህ ብሎ ጠየቀ ወደ እሪያዎች ለመግባት ፍቃድ ጠየቀ ኢየሱስን ግባለ እሪያዎች እንዳለ መንፈሱ ሲገባበት ወደ ውሃ ገቡ የሪያዎች እረኛ ባዶ እጃቸው ገቦ ወደ ቤታቸው ምክንያቱም ለምንድነው እሪያን የመረጠ ይመቸዋል እሪያን የሚጠብቁ ባዶ እጃቸው ገቦ ወገኖቼ ለሰይጣን የሚመች ነገር ባዶ እጅ ያስቀራል አንዳንድ ጊዜ ማለት ነው ኢየሱስ እንደዚህ ያደረገ አንዱ ሲጋ ነፃ ሲያወጣ ወደ እሪያን ገባል ወደ እሪያ ለምንድነው የጠየቀ መንፈሱ ኢሪያው ይመቸዋል የኢሪያ ኑሮ ይመቸዋል ስለዚህ የሚመች ኑሮ አገኘ አሁን ምንድነው የሚመችበት የሚኖርበት የሚያርፍበት ቦታ አገኘ ይዞ ገደል ገባ ይዞ ውሃ ገባ እረኞች ባዶ እጃቸው እየሮጡ እየጮው ወደ ከተማ ሄዱ እሱ ብቻ መሰላቸው አንዳንድ ጊዜ ማለት ነው በጣም ከባድ ነው ኢየሱስ የገባበት ቦታ ነውጥ ይፈጠራል ለምን ሲባል መናፍስቶች ለቆ ይሄዳሉ ሰፈራቸውን ቤታቸውን ለቆ ይሄዳል በሽታ የሚጭኑ መናፍስቶች ለቆ ይሄዳሉ ይሄ ሰውዬ ሺባ ሰውዬ ማለት ነው ሺባ ነው በሽታው ያጥያት ነበር ጌታ ኢየሱስ አጥያቱን እንደሰ ይቅር እንዳለለት አልጋውን ይዞ ወደ ቤቱ ሄደ በቃ አለቀ ዳኔ ማለት ነው ስለዚህ እነዚህ ሰዎች ማለት ነው በሽተኞቹን ካየ መናፍስት ያደረባቸውን ሰዎች ካየ ኢየሱስ ነፃ ያወጣ ነበር ለምን ሲባል የሰው ልጅ አለ በዚህ ምድር ላይ አለ ስልጣን አለ ያለ በጣላት ኃይል ሁሉ ላይ ላይ እግዚአብሔር ቃል ሲናገር ስልጣን ሰጥቻለሁ እባቡንና ግንጡን ትረግጥ ዘንድ ላይ እግዚአብሔር ቃል ወገኔ አንተ ባለ ስልጣን ቆነ አንቺ እኮ ባለ ስልጣን ነሽ ልትረግጪ ጌታ ስልጣን ሰጥቶሽ እየተረገጥሽ ነው
ወንድሜ እንድትረገጥ ስልጣን ተሰጥቶ አንተ መልሶ አንተን እየረገጠ ነው ጠላት ተነስ ንቃ ለምን ሲባል የእግዚአብሔር ቃል ጠላት በጠላት ኃይሉ ሁሉ ላይ ስልጣን ሰጥቻቸዋለሁ የሚጎዳው እንኳን ብትበሉ ብትጠጡ አይጎዳችሁ ኢባቡን ግንጡን ትረግጣሉ በቃ እንደዚህ ትረግጣላችሁ ማለት ምን ማለት ነው ትመታላችሁ እኮ አይደለም በእግራቸው ነው የምትረግጡ ኢየሱስ ስላላችሁ ስልጣን አላችሁ ባለ ስልጣን ነሽ አንቺ አንተ ባለ ስልጣን ነህ ሰውዬ እኮ ኃጢያ ሲጫወትበት የነበረ ሺባ የነበረ አልጋን ይዞት እየተገዘ ወደ ቤቱ ሲሄድ ደስ ይላል ከፋሚሊ ጋር ሲቀላቀል ደስ ይላል ኢየሱስ እኮ ከሰው የተለየውን ነገር የሰው ሸክም የሆነውን በአልጋ የተሸከመ ሰውዬ ሰዎቹ በአልጋ እየተሸከሙ አመጡ እምነቱን ቃል አልነበረም እምነቱን ቃል አልነበረም ሰውዬ ጤናም የለውም እምነትም የለውም ተሸክሞ የመጡ ሰዎች ነው በእነሱ እምነት ነው የዳነ እስከዛሬ ድረስ በሰው እጅ ላይ የወደቅ አንቴ በሰው እጅ ላይ የወደቅሽ አንቺ ኢየሱስ ለአንቺ ለአንቴ መጥተዋል በቃ አለቀ አሜን አልጋይን ይዘ ይዳለ በቃ ከዚህ በኋላ የለም በሰው እጅ ማየት የለም አለ ወደ ሰው መጠበቅ የለም ማን ነው የሚገለብጠኝ ትለው አለ ሰውየው ታሪክ ተቀየረ ኢየሱስ ስለመጣለት የእያንዳንዱ የአዳም ልጅ ታሪክ የሚቀይር ኢየሱስ ብቻ ነው እነዚህ ጻፍት ፈሪሳውያን ምን አሉ እግዚአብሔርን እየተሳደበ ነው አሉ ሰውየው ነጥያተ ተሰርዮልያል ብሎ ሲናገር ይሄ እኮ እግዚአብሔርን እየተሳደበ ነው አሉ ስለምን ክፋት ታስባላችሁ አለ ኢየሱስ አቦ ስላንቺ ስላንተ ብዙዎች ክፋት ያስባሉ ኢየሱስ ግን መልካም ነገር ላንቺ ላንተ ያስባል መልካም አስቦ ወደኔ ወዳንቺ እየመጣ ኢየሱስ ይባረክ መልካም አስቦ ወደኛ ልጁ ኢየሱስን የላከ እግዚአብሔር አብ ይባረክ አሜን ደስ ባለሽ ስልጣን ያለ ኢየሱስ በቤትሽ ገብቷል አሜን አንድ ምስኪን የምትመስል አንተ ሰው አንድ ምስኪን የምትመስል አንቺ ሴት እግዚአብሔር ልጅ ኢየሱስ ባለስልጣኑ ቤትሽ ገብቷል ብርክክ ስትይ አልገለበጥም ያለ ማንኛው ያርኮ ይገለበጣል ወሳባዲና ሃሌሉያ አሜን ባለስልጣን አንቺ ቤት አጠለ ባለስልጣን አንተ ቤት አለ አንተ ዝም ብሎ ተራ ሰው አይደለህም ተራ ሰው አይደለህም አልጋውን ተሸክሞ ወደ ቤቱ የሚሄድበት እኮ በቅጽበት ውስጥ ጉልበት አገኘ ጤናና ጉልበት አገኘ ሰውዬው ስለዚህ ኢየሱስ ቤት ስላለ ያቅም አለ እኔ ምንም አልረባም ምንም ጉልበት የለኝም ዘመድ የለኝም አትበይ አትበል ኢየሱስ በመጣለት ለሰውዬው በሰዎች አትሸከምኝ ከዚህ በኋላ ታሪክ ተለውጠዋል አለ አረ በአልጋ አይደለ የምትሸከም አልጋይን ተሸክመ ይሄዳለ እንዲህ ነው እግዚአብሔር ወደ አንተ ሲመጣ ወደ አንቺ ሲመጣ እግዚአብሔር እንዲህ ነው እሱ ብቻ መሰለ እንዴ ሁሌ ማለት ነው እግዚአብሔር ፊት በሚትሆኑበት ጊዜ እግዚአብሔርን ሲም በሚጠሩበት ጊዜ ማለት ነው እንዲህ አይነት እጅ እንድትሰጡ የሚያደርግ ነገር ሊገዛቸው የሚፈልግ ነገር ሁሉ ይወርቃል በቃ መገዛ ሳይሆን መግዛት ይጀምራል የጌታም ስም የሚጠራ ሁሉ ይድናል ይላል እግዚአብሔር ቃል ሲናገር ማንም ሰው ደሞ ቲቶ ላይ ማለት ነው ምራፉ ለጥ ቁጥር 11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ይላል ኢየሱስ ክርስቶስ ይሄ የተገለጠ ከድንግል ማርያም የተወለደ እዚህ እኮ ሰፈራችን ነው ይላሉ ዛቆሞ እዚህ ሰፈራችን ዮሴፍ ልጅ እኮ ነው እዚህ ጋር ይሄ ጠራቢ ልጅ ምናምን ይላሉ እና ቃል እናቱ እኮ እዚህ ነው እና ቃል እኮ ዘርማን ዘራቸው ይላሉ ኢየሱስ ግን ያድናል እነሱ ይያል እንደዚህ ይያሉ ቤተ ምኩራባቸው ውስጥ ማለት ነው የሚያመልኩበት ቤተ ምክራብ የሚያስተምሩበት ቤተ ምክራብ አጋንንት ያለበት ሰውዬ አጋንንት ያደረ ሰውዬ ከነሱ ጋር ቁጭ ብሎ ያመልካል አንድ ቀን የሰውን እንቆቅልሽ ፈጥቶታ አቁም ዝና ካለን ይላሉ ኢየሱስ ደግሞ ይገባል በሰንበት ሰንበት የነሱ ክብር ነው የእግዚአብሔር ክብር ማንነቱ ቀርቶ የነሱ ክብር ሆኖ ቁጭ አለ እኮ ሰንበቱ ራሱ ተጠቅሞታል እነሱ የነሱ ቢዝነስ ነበረ ሰንበት ይላሉ በቃ በሰንበት ሲሚናግ ይነግዳሉ እነሱ ኢየሱስ በሰንበት እየገባ መንፈስ ያደረውን ሰዎች
መንፈስ ከነሱ ይያባረረ ስንት ጊዜ ጮ ማቅ መንፈስ ያደረ ሰውዬ ገና ኢየሱስ ሲያስተምር በኃይል ያስተማረ ነበር ምንድነው ኢየሱስ የሚያስተምረው በነገራችን የእግዚአብሔር መንግስት ነው የሚያስተምረው የእግዚአብሔር መንግስት ቀርቧል ንስሐ ግቡ ይላል የመጥምቁ ዮሐንስ ትምርትስ ምንድነው እሱም እንደዛ ነው የሚናገረው መንገር ጠራጊ ነበር ክርስቶስ በፊት መንገር ጠራጊ ነበር ከኔ ይበልጣል የጣማውን ጥፍራስ መፍታት አይመቸኝም አይሆንም አልመጥንም ይያለ ከኔ በኋላ የሚመጣ ይበልጣል ይያለ ስለ ኢየሱስ ሲናገር እነት ይበልጣል ኢየሱስ መጣ ዋው ሃሌሉያ መንሹ በጁሮ አለ እኔ በኋላው የሚጠምቃቸው አለ እሱ ግን በእሳት ነው አለ ዋው ያዲስ ክዳን ክርስቲያን አንተ ሰምተሃል በእሳት ነው የተጠመቀ ያንተ ጥምቀት በእሳት ነው ኢየሱስ በጥምቀታችን ምንድነው በእሳት ነው ዝም ብለ ተራ ሰው አይደለህም ኢየሱስ ጌታ ነው ዝም ብሎ ለብለብ አይደለም የአዲስ ክዳን ክርስቲያን ለብለብ አይደለም አሜን የተኛ ያልነቃም ክርስቲያን አይደለም የነቃ ክርስቲያን ነው በቃ ምክንያቱም እንዲህ ይላል የእግዚአብሔር ቃል ሲናገር አንተ የምትተኛ ንቃ ክርስቶስ ያበራልሃል ከሞትም ተነሳለህ ስለዚህ ዝም ብሎ ተራ ክርስቲያን አይደለም አዲስ ክዳን ክርስቲያን አዲስ ክዳን ክዳን ነው ሌላ ክዳን ኢየሱስ ክርስቶስ እኮ አዲስ ክዳን ክዳን የክዳን ሰዎች ነን ተራ ሰዎች አይደለንም በቃ ስላንተ ኢየሱስ ጣልቃ ገብቷል ለሰውዬው ለሺባ ሰውዬው ጣልቃ ገባ ታገራክ ተፋላ ያዩ ጣልቃ ገባለት ባሳውስ ሸክም የተሸከመ የቆየው ይሄን ይሄ በቃ ከእንግዲህ ራስ ይቻላል ኢየሱስ ሲመጣ ራስን ትችላለህ ሰው ልጅ እኮ ሲጀመር ወገኔ ማንንም ላይ ሸክም እንዲሆን የእግዚአብሔር ፈቃድም አሳቢም አልነበረም አዳም ሁሉ ነገር በሞላ ቦታ ጣብቅ አንከባክብ ግዛ ተብሎ ነው የተሰጠ ባሪነት ለሰው ልጅ በፍጹም በእግዚአብሔር ዘንድ አልተሰጠም ለዚህ ጳውሎስ ሲናገር ባሪነት ራሱ ሰዎች እኮ ባሪነትን አያውቁም ባሪነት ሌላ ነው በጣም ከባድ ነው ባሪነት ማለት መንፈሳዊ ባሪነት ማለት በጣም ከባድ ነው ታጣቂ የሚተኩስ ወታደር መጥቶ አንተ ሊያድን አይችልም መንፈሳዊ ባሪነት ሰዎች ወዶ አይደለም አለማዊ የሚሆኑ ሰዎች ወዶ አይደለም ከሰይጣን ጋር ቃል ክዳን የገቡ ሰዎች ወዶ አይደለም ጦንቃዎች ወዶ አይደለም ታስሯል ኦሬዲ ያ መናፍስቱ አስሯቸዋል ገስቷቸዋል ራሱ አድርጎታል አይታቸዋል ቀድም እንደተናገር እሪያውቆ መንፈሱ ሲገባ ማማራጭ የላቸውም ውሃ ውስጥ ነው ገቡት ራሳቸውን አቅቶ ማለት ነው ተንከባልለው ውሃ ገቡ እረኛ ዛያለ ነው ውሃ የገቡ ምን ኢየሱስ ካላዳኔ እኮ ምን ተቀማል ኢየሱስ ካላዳኔ ኢየሱስ ካልጠበቀ እግዚአብሔር የሌለበት ኑሮ እግዚአብሔር የማይከበርበት ኑሮ ሁሉ ምን ይሆናል መሰላችሁ ጥፋት ሞት ይሆናል ማለት ነው ሞት ነው የሚሆነው ኢየሱስ ክርስቶስ ሰው ልጅ ሁሉ ከሞት ለማዳን መጣ ስጋ ለብሶ ወረደ ክብሩን ጥሎ ወረደ ለኔና ላንቺ ክብሩን ሰጠ እና የከበሩ ሰዎች ነን የወደቁ ሰዎች እንደወደቀ አዳም የመጀመሪያ አዳም አይደለንም ሌላ አዲስ ክዳን ለዚህ ነው አልኳቸው አዲስ ክዳን እረኛ ያለ ሰዎች ነን ጌታ ኢየሱስ ለረኝነት ሲናገር እኔ የበጎች እረኛ ነኝ እነተኛ እረኛ ነኝ ብሎ ሲናገር ተገስቶ በደሞስ ማለት ነው የሚጠብቅ ትክክለኛ እረኛ ያልሆነ ምን ይሆናል መሰላችሁ ተኩላ ሲመጣ ትቶ ይሄዳል ተኩላ ምን ያደርጋል ይበትናቸዋል ይላል ስለዚህ የኛ ነገር በኢየሱስ ክርስቶስ ስም ምን አገኝ ኑሯችን ህይወታችን እረኛ አገኝቷል
betish nurosh irranya agnyitwal yesus ye betish irranya no bala sultan no saw lijale bemidir lay ye saun lij atiyat hikir malat sultan alle yale ichilal bilo negaracho na selezi alami yaye setan yaye yesus bante lay banchi lay sultan alle setan indefallege alami indefallege kazi bafit kageta gar satigenañ getan sattaqi bafit alam bante lay setan bante lay sultan indenabari sa aun zare sultan yellem sultanuna gizatun taqillo edewal lemin sibal yesus gebtowalla adisu kidan ka kristos gar selagaba ya harogeu kidan yaye setan sira bemulu kabeti fartsowal yesus kristos getan ስለዚህ አንዳንድ ጊዜ ማለት ነው ምከራከር ነገር መጫቃጫክ ነገር ውጊያዎች ማለት ነው አንዳንድ ጊዜ ዳግም አሁንም ቤቴን ይፈልጋለሁ ብሎ መጫቃጫክ ካለ ጭቅጭቁ አይቀርም ግን ቤቱ የሱ አይደለም ባለ ስልጣኑ ሙሉ ስልጣን ያለ ኢየሱስ ሞትን ድል ያደረገ በአብ ቀኝ የተቀመጠ በክብር ዳግም የሚመጣ ተቆጣጥሯል ኢየሱስ ጌታ ነው ዛሬ ደግሞ እንደዚሁ በጌታ በኢየሱስ ያልተቆጣጠረ ህይወት ካለ ወንድሜ እህቴ ወደ ኢየሱስ ዛሬ ቀን አለ አሁንም ጊዜ አለ አሁንም ሰዓት አለ ኢየሱስ ጌታ ነው እና በምድር ላይ ኢየሱስ ምን አለ ለሰው ልጅ ኃጢአት ለእያንዳንዱ ሰው ኃጢአትን ይቅር ለማለት ስልጣን እንዳለ ተናግሯል በቃ ስልጣን አለ ኢየሱስ ላንቲ ላንቺ ኃጢአትሽን ኃጢአትክን ይቅር ለማለት ኢየሱስ ስልጣን አለ አሁን ማለት ነው አሁን በዚህ ሰዓት ማለት ነው ነገ አይደለም ከነጎዳ አይደለም አሁን አስጠልታ የሆነውን ነገር ይክን ለማቀየር ኢየሱስ አሁንም ይወዳል ይፈልጋል ይጠራሻል ኢየሱስ የጌታ ስም የተባረከ ይሁን እኔን ቃል እግዚአብሔር ይባርክልን የማቴዎስ ወንጌል ከራፋዲ በኋላ ይገባችሁ ምራብ 9 አንድ እስከ 8 ነው ስናገርበት የነበረ እግዚአብሔር አብሶ ባርካችሁ ጸልይ በዚህ ጨርሳለሁ እግዚአብሔር ቃሉን ይባርክልን የሰማይና ምድር ጌታ አባቶ ይሄን ቃል ስለሰጠን ጌታ ሆይ ለኔ ለወገኖቼ ይሄን ቃል ለበረከት አድርግልን በጌታ በኢየሱስ ክርስቶስ ያንን ሺባሰው ይልጋይኒ ዘወደ ቤት ይሂድ እንዳልክ በጌታ በኢየሱስም የሱን አጥያት ይቅር እንዳልክ የኛ የያንዳንዳችን ወዳንተ የመጣን ሁሉ እንደዚሁ ይቅር ስላልከን ክብር ተመስገን ዛሬም ደሞ ጌታ ሆይ በራሳቸው አሁንም በድካም ውስጥ ያሉ አባታችን አምላካችን በጭንቀት ውስጥ ያሉ ሁሉ በክርስቶስ ኢየሱስ አሁንም ልክ እንደዛ እንደ ሺባው ሰውዬ እንደፈታ በክርስቶስ ኢየሱስ የታሰሩ ሁሉ እንዲፈቱ ጸልያለሁ የወደቁ እንዲነሱ ጸልያለሁ አምላካችን አባታችን በጨለማ ውስጥ ያሉ ሰዎች ሁሉ ወደ ብርሃን እንዲመጡ ጸልያለሁ ክብሪ በላቸው ላይ እንዲገለጽ ጸልያለሁ በጌታ በኢየሱስ ክርስቶስ ምገዳደራቸው ለሚፋለማቸው ሰይጣን ስራ በሙሉ ያለም ስራ ካላቾ ላይ የፈረሰ ይሁን አይናቾ በጌታ በኢየሱስም የበራ ይሁን ኡነቲን መንገዲን ማወቅ በጌታ በኢየሱስ ክርስቶስም እንድትረዳቸው እንድታግዛቸው ቀኝጃቸው እንድትይዘው ጸልያለሁ የሚያሳፍር ስራቸው የሚያስደንግጥ ስራቸው ለሞት ያቀረባቸው ነገር እግዚአብሔር በሽታ አይነትም ሊሆን ይችላል በህመም ውስጥ ያሉን በክርስቶስ ኢየሱስ የተፈወሰው ይሁን ያንን ሺባሰው ያልጋ ቁራኛውን እንደፈወስክ አልጋይኒ ዘሂዲ ወደ ቤት እንዳልክ በጌታ በኢየሱስ ክርስቶስም ከዛሬ ጀምሮ ባልጋ ላይ ያሉ ሰዎች አሁን እንዲፈወሱ ጸልያለሁ እንዲነሱ ጸልያለሁ ታሪካቸው እንዲቀየር ጸልያለሁ በጌታ በኢየሱስ ክርስቶስ እስከዛሬ ድረስ ራሳቸውን አልጋ ላይ የሚያቁ ከዛሬ ጀምሮ አልጋቸውን ጌታ ለቆ አልጋቸውን ጥሎ እንዲነሱ በኢየሱስም ታሪካቸው እንዲቀየር ጸልያለሁ ክብሪ በላቸው ላይ እንዲገለጽ ጸልያለሁ ስለ ስሚ ስለ ክብሪ የኔ ጌታ በኢየሱስ ክርስቶስ በደል መተላለፋቸውን ሁሉ ይቅር በል ፈውሲ አድርግላቸው በጌታ በኢየሱስ ክርስቶስ አሜን ተባረኩ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ ወዳጆቻችን